አይሆንም ትበያለሽ ፒታ በሰካ ፒታም ቺዝም ስጋም አልፈልግም ሁነት አልበላም እኔ ነይማ የተቀመጭና እናውራ እሺ ያዳመጥኩሽ ነው ምን ተፈጠረ አሳሰብሽኝ እኮ ልጅ እሺ እሺ ምን መሰለሽ ድርጅቱን አብረን እንምራው ልልሽ ነው እንዴት ቆይ እንዴ ስለዚህ ድርጅቱን ለማስተዳደር ተስማማሽ ማለት ነው? እሺ ያልሽኝ ነው ማለት ነው? በቃ ተሰራለሽ? አዎ ተስማምቻለሁ ግን በአንድ ቅድመ ሁኔታ ነው። ይሄን ጥያቄ አይደለም ግዴታዬ ነው ማዬ። ድርጅቱን እንዳስተዳድረው ከፈለሽ ድርጅቱ ውስጥ አብረን እንሰራለን። እኔ ድርጅቱ ውስጥ ካለንች መስራት አልፈልግም። አይ ከኔ ምን ያስፈልግሻል? አንቺ ሁሉንም መቆጣጠር ትችያለሽ። እኔ ሌላ ስራ አስቤ ያለው ዘይነብ እና ደግሞ ባንቺ በጣም ተማመናለሁ። እማዬ ይሄ ስለምነት አይደለም። አዎ እኔም መቆጣጠር እንደምችል ነው የሚሰማኝ። እንደዛ አስባለሁ ግን ይሄ ማቆይ ትራ ክፍል አይደለም። ስለዚህ የሆነ ሰው ያስፈልገኛል። የሚመራኝና ለምን እንደሚሰጠኝ ሰው ያስፈልገኛል። አለበለዚያ ሌላኛው መንገድ ዝም ብሎ ተራድፍረት ነው። ሁሌም እንደዛ ነው የምትዩ። ወይ አምላኬ ሆይ ግን እኔ ከድርጅቱ ለረጅም ጊዜ ርቄ ነበር። እውነት ለመናገር ለመመለስ ፍላጎት የለኝም። እና ደግሞ ለሴቶቹ ቃል እንደገባሁላቸው ታውቂያለሽ። ምግብ ቤቱን እንድንከፍት ሐሳብ ያመነጨሁት እኔ ነኝ። ስለዚህ አው እሺ እሱን በደም ተረድቼሻለሁ እናስማማለሁ። ገና ሆኖ እንዳልኩሽ አንድ ቅድመ ሁኔታ አለኝ ብዬሻለሁ። ድርጅቱን እንዳስተዳድር ከፈለግሽ ምግብ ቤቱን ክፈቹ። እሺ ችግር የለውም። በጣም ብዙ ሰዎች ቃል ገብተውላችኋል። እሱን ክፈቹ። እሺ ስለዚህ ፋቲል አባቱ እንዳለው ነው የምትይው? ማለትም እኔ ልጅ መሪዋ አንቺ ከሆንሽ ግዛቱን አስተዳድሪው፣ እኔ ከሆንኩ ደግሞ ግዛቱን እንድታስተዳድሪው እያዘዝኩሽ ነው። እንደዛ ነው የምትይው? እሱን ተረድቼሻለሁ። እሺ ጥሩ እሱ ጥሩ ነው። እሺ እስማማለሁ አለቀይ። ወደ ስራሽ ተመለሽ ካልሽኝ ትእዛዝ ስለሆነ ወደ ስራ ይመለሳለሁ። አንድ ነገር ብቻ ልንገርሽ፣ ይሄ አለቃ ትእዛዞችን መስጠት በጣም ነው አስተማሪ ማን ሆነ በፈቀደ። እሺ ስሚኝ፣ አሁን አጀማመራችን ጥሩ ነው። እሺ ሌላው ነገር ደግሞ ልንገርሽ፣ አንድ ወንድ ረዳት አግኝቻለሁ። ማታ ላይ አንድ ላይ እንሄድና ነስሪን ታስተዋውቀናለች። ነስሪን ማናት? ነስሪን ማለት የሆነ ቀን ስልኬን መኪና ውስጥ ረስቻል ነበር፣ የዛን ቅሪታውን ቆሴት ነበር። እሺ እሺ ማታ እራትን በላለን። መጀመሪያ ነስሪን ትታወቂያታለሽ፣ ከዛ ነስሪን ወንድሟን ታስተዋውቀናለች። ጥሩ ይሆናል። ወንድሟ? አዎ ለስራው። ለስራ? እሺ አለቃው ያልሽው ይሆናል፣ አታስቢ፣ እስማማለሁ። ዝርዝሩን በኋላ ላይ እናወራለን። ዛሬ ብዙ ቤቶች ናየ ነው ታውቃላችሁ? ወይ ደከመኝ እመቤት አርሚን እንወደው አይደል? ስለዚህ በቃ መዚህ ይገባል። ይሄ ቦታ እንዴት ቆንጆ ነው። በዛኛው በኩል ማለት ነው። ቦታ የምትወደው ይመስለኛል። እስካሁን ካየናቸው በጣም ቆንጆ ነው ይሄ። ይሄን ወድጄዋለሁ። ከውጭ ሲታይ በጣም ቆንጆ ነው። ተወደዋለች። አይ ልክ የድሮ የቱርክ ፊልም ላይ ያለውን ቦታ ነው የሚመስለው። አዎ በጣም ውብ ነው። ይሄን ቦታ በስራ ፍቃድ ነው የሰጡን። ባለቤቱ ተከራይዋ ለሪዛ መሆኑን ሲሰማይ ክራይን ዋጋ ቀንሶታል። በጣም ደስ የሚል ቦታ ነው። በጣም ቆንጆ ነው። ይሄን ነው በተመልከት ቦታ በጣም ወደድኩት። በጣም ነው የሚያምረው። የሚገርም ቦታ ነው። በነገራችን ላይ የቦታው ባለቤት የሐስሚኑ ሰሊም ነው። ታውቀዋለህ? አዎ አዎ አውቀዋለሁ። ቢጫው ሲሎ ብዙ ጊዜ አብረን አሳልፈናል እና በጣም የሚገርመው ደግሞ አሁን በድጋሚ ያገጣጠመን ይገርማል። እንዳይ ሰርቶ መገንባቱ በጣም ይገርማል። በጣም ብልጥ ሰው ነው። ስለዚህ እሱ ነጋዴ ነው ማለት ነው? አዎ የኛ ሰው ነው። ጥሩ ጥሩ። አቶ አሊሪዛ አንተም በወጣትነት ቀልጣፋ ነበርክ፣ ፈጣሪ ባርክ። በየቀኑ አዳዲስ ነገሮችን እየተማርን ነው። አንድ ቀን የህይወት ታሪክህን ትነግረናለህ ብዬ ተስፋ አደርጋለሁ። ምንም ችግር የለውም ወይዘሮ ሱልጣን፣ ሁሉንም ነገር እነግርሻለሁ። ሱልጣን ለምንድን ነው ልክ እንደ አዲስ ሙሽራ የሚያደርግሽ እንዴ? ምን ሆነሻል? ምን አይነት ንግግር ነው? እየቀለድኩ ነው። እና ይህን ቦታ ወደሽዋል? ተመቸሽ? እሺ በቃ ቀልድ ነው እኮ። እንደዚህ አትናደጂ እንጂ ሱልጣን ውዴ። ሲጀመር ከዚህ እድሜሽ በኋላ አዲስ ሙሽራ ለመሆን አትችይም። ተይ እንጂ የምሬ መሰለሽ እንዴ? ሱልጣን አትናደጂ። አይ ውዴ በቃ እሺ፣ የብደት ወሬ እያወራሽ ነው። ስለዚህ ነገር እንዳታወሪ በድጋሚ። እሺ በቃ አላወራም። ስማኝ ወንድሜ፣ ይሄ ቦታ የድሳ ስራ አያስፈልግም። በቃ ሱልጣን እንደዚህ አትናደጂ። ሁለተኛ እንደዚህ ያለ ነገር አያስፈልግም። ጠረጴዛና ወንበር ከገባበት ጀርመን ውስጥ ካለው ስራ የበለጠ ይሆናል። አሁን ውዴ ግንባታው የኛ ስራ ነው። በሁለት ቀን ውስጥ ቀለሙን መጨረስ እንችላለን። ከዛ ስራ መጀመር እንችላለን። ያ ወይዘሮ ናርሚን እነዚህን ስራዎች ለኖህ ከተወችለት። እውነት አክስቴ፣ ጥሩ ሀሳብ ነው ያስብሽው። በጣም ነው ደስ የሚለው። ያስታውቃል ልጄ፣ ያስታውቅብሃል። አንቺ ሴትዮ ሬስቶራንት ውስጥ ምን ትሰራለች? የትልቅ ድርጅት ባለቤት እኮ ናት። ምግብ ቤቱን የምትከፍተው ለኛ ነው። ሱልጣን፣ በእርግጥ እሷ ላይ ኢፍትሃዊ መሆን አይገባም።
ግን ታውቂያለሽ ምንም ነገር አይጥማትም የኔ ውድ ሁሉ ግዜ አዲስ ነገር መጀመር ትፈልጋለች ይሄንን እናውቃለን አአ እንዴ አንድ ነገርማ መውደድ አለበት ልክ ነሽ እሱን ልክ ብለሽ አንድ ነገርማ እንድትወድ ማድረግ አለበት በርግጥ እሷም የራሷ የሆነ ወቀት ነው የኑሮ ዘዴ ያላት እሷም ለራሷ ነገሮችን ማድረግ ትፈልጋለች ግን ከኛ ጋር የሚያገናኝ አይደለም ከዚህ የተለየ ጉዳይ ነው ከኛ ጋር መስራት ትፈልጋለች እንደዛ ይመስለኛል አታስቡ አሁን ነው ይሄን ቦታ በጥሩ ፎቶና ምስል ቀርጻለሁ ላንቺ ልክልሽና ከዛ ማታ ቤት ስትመጣ ታሳያታለሽ እርግጠኛ ነኝ ቤቱን ትወዷለች ቆይ አንዴ ልክ ነህ የኔ ልጅ አሁን ሳው ልጅ መሬቱንም ጭምር ፎቶ አንሳው እኔ እንዳታነሳኝ ሴራሚኩ በጣም ነው የሚያምር እየቀረጽክ ነው ቀሳሳም እንጂ ሁሉም ነገር ቆንጆ ነው በጣም እስኪ በዚህ ጋር ቀረጽ ኦቨንም አለ ሁሉም ቦታ ነው የሚያምር ሁሉም ቦታ ነው ሁሉንም ቀረጽ በደንብ አድርገ በዚህም ጋር እንግዲህ ቦታው ነው ደነው አለ አይደል ሴቶች በሁላችሁም እንደወደዳችሁ እርግጠኛ ነኝ እኔም በጣም ደስ ብሎኛል ወድጄዋለሁ እዚህ ጋር ቆንጆ ምግቦችሽ ማቅረብ ትችያለሽ በጣም ነው እኮ የሚያምረው አዎ ተወደዋለች አአ ምንድነው መብራት ሄደ እንዴ አይ እህቴ ስለፈጠረሽ አንዴ እንነጋገር ምንም የምንነጋገረው ነገር የለም እኔ ነርዝቂ እህቴ እባክሽ እንደዚህ አትሁኝ ተይ አንዴ አዳምጪኝ የማውራው ነገር የለኝም አልኩሽ በእናል በፈጠረሽ እባክሽ እህቴ ስለፈጠረሽ አምላክ አንዴ ቁሚ አለማውራት መፍትሄ አይሆንም እሺ አውሪ እየውልሽ ያለሙሽ ጋር አልችልም የምትይ ከሆነ አብረሽኝ ደግሞስ እዚህ ምን ይቀረናል ብንሄድ ከማን ጋር እንለያያለንስ እኔ ምሰራለሁ በሰላም እንኖራለን ዘመዴ ነሽ እና ደግሞ ትልቅ ቤተሰብ እንሆናለን ካሁን አይሆንም አትበይ አስቢበት እባክሽ በጣም ጥሩ ሐሳብ ነው እንሆንም ልታናግሪው ትችያለሽ ግን እባክሽ በደንብ አስቢበት እሺ በይ አስቢበት እንኳን ደህና መጣችሁ እዚህ ጋር ተቀመጡ እንኳን ደህና መጣሽ ዘይነብ አመሰግናለሁ እንዴት ነሽ ደህና ነኝ ፈጣሪ መስገናናኝ እሺ ሰላም እንዴት ነሽ ዘይነብ ስላንቺ ብዙ ነግራኛለች በዚህ አጭር ጊዜ ውስጥ እንዴት ጓደኛ ሆኖ ብለሽ እንደምትገረም ይርግጠኛ ነኝ አይደል ወይዘሮ ናርሚ ማለት እውነት ለመናገር ተገርም ያለው ግን ደሞ ዘይነብን በሁሉም ነገር ሙሉ በሙሉ ነው ማምናት እርግጠኛ ባትሆንብሽ አታስተዋውቀኝ ጥሩ ነው እንኳን ደህና መጣችሁ አሁን መቅረብ ይችላል ሁሉም ነገር ዝግጁ ይምጣልሽ ማኝ እሺ እንጠጣ እሺ ጥሩ ስሚ ነስሪን ወንድምሽ ደስ የሚል ሰው ይመስላል ነው አይደል ማለቴ ደስ የሚለው ትንሽ ከበድ ያለ ይመስለኛል ዘይነብ እንዴት ልበልሽ የሚገርም ባህሪ ነው ድርጊት የተሞላበት ነገር የሚወድና ለአዲስ ፈጠራ ክፍት የሆነ ሰው ነው ግን በዛውም ልክ ጠንቃቃ ነው ማለቴ በሌላ አባባል ከጎኑ ላለው ሰው ነፍስ የሚዘራና የሚያበረታታ አይነት ሰው ነው ብቸኛ የምጠላለት ለወንዶች ያለኝን አመለካከት አራ ላይ ሰቅሎት አንድም የሚወደው ሰው ላገኛቸው ወንድምሽ ምንድነው የሚሰራው ያው በጣም ብዙ ስራ ነው የሚሰራው ካልኩኝ ኩራን የሚሆነው ግን አጥርስ አድርጓና ስራው ድርጅት አማካሪ ነው እዚህ ጋር ጥቅም ይኖረው አላውቅም ግን በርካታ የአውሮፓ ሀገራት ውስጥ ብዙ ድርጅቶች ጋር አማካሪነት ሰርቷል አብዛኛው ደግሞ የጨርቃጨርቅ ድርጅት ውስጥ ነው ስለዚህ ተመሳሳይ ስራ ላይ ነው አምንሰራው ዘይነባ አንዳንድ ነገሮች ላይ አብረን መስራት እንችላለን ብላለች ከኛ ጋር መስራት ይችላል በነገራችሁ ላይ እናቴ ነሳምኛታለሁ ይሄን ስራ አብረን ነው የምንሰራው ይሄ በጣም ደስ የሚል ነገር ነው ዘይነብ የዚህ ስራ ለም ትንሽ ሰፊ እንደሆነ ሰምቻለሁ በተለይ ደግሞ ለኛ ለሴቶች አውቃለሁ እኔም ብዙ ችግሮች ገጥመውኛል እናንቺ ምንድነው የምትሰሪው የሰው ኃይል ግንኙነት ላይ ነው ብዙ ልምድ ያለኝ በቅርቡ ደግሞ በርሊን ውስጥ ያለ አንድ ድርጅት ያስተዳደር ስራ ሰርቼ ነበር እዛ ስራ ላይ ለትንሽ ጊዜ ቆይቻለሁ ወንድሟ አቶ ታሪክ ወደ ቱርክ ሲመለስ ነስሪንም አብራ መጣ ነው ገና እዚህ እንደሚቆዩ ተስፋ አደርጋለሁ ይኸውልሽ ዘይነብ ኢስታንቡል በጣም ናፍቃኛለች እና ትንሽ ለመዝናናት ፈልጋለሁ በጣም አመሰግናለሁ ወንድምሽ አንድ ቦታ ላይ ብቻ ራሱን አላቆየም አይደለም ቀድም ንግግርሽ ላይ እንደዛ ያልሽ መሰለኝ በጣም ብዙ ስራዎችን ሰርቷል የሚጓጓ ሰው ነው አዲስ ነገር ይፈልጋል እንደውም በቅርቡ ጀርመን ውስጥ ለሶስት ሆነው ተለቅ ያለ ሬስቶራንት ከፍተው ነበርና ልክ ዝነኛ መሆን ሲጀምር ከዛ ለቆጣ እንደዚህ አይነት ሰው ነው ወንድሜ ለምንድን ነው ሰልችቶት ነው
ምክንያቱም እንደሱ ያሉ ሰዎች እንደዚህ አይነት ስራ ዘርፍ ላይ ቶሎ ይሰለቻሉ። አው እሱ ጋር ልከነሽ ወይ ዘሮን አርሚ ስራ ላይ ትንሽ ከበድ ያለ ጫና ይወዳል። እዛ የሚሰራ ምንም ነገር እንደሌለ ካሰበ ሌላ ከበድ ያለ ጫና ያለበት ቦታ ለሚሄድ ነው የሚወስነው። እንዴት ናችሁ ሰዎች? ይሄ መጣ አንዴ መለሳለሁ። ወንድሜ የኔው ድንገት ነሽ? ደህና ነሽ? አንቺ ምን ዝመጣሽ? እንኳን ደህና መጣሽ ሰዎች። እዚህ መተዋሴ ትሄድ ነው? ሰላም እንዴት ናችሁ? እንግዶች አሉኝ ተመልሼ እመጣለሁ። የቱ ጋር ነው የተቀመጣችሁ? እዛ ጋር ነው። ሰላም እንዴት ናችሁ? ሰላም ዘይነብ እባላለሁ። ስለተዋወቅሽ ደስ ብሎኛል። ወይዘሮ ናርሚን ትባላለች። የዘይነብ እናት ናት። ሰላም። እናቷ ነሽ? አዎ። ነስሪን ስላንቺ ትንሽ ነግራኝ ነበር፣ ግን እንደዚህ ወጣት የሆነች እናት አልጠበቅኩም። በጣም ትሁት ሰው ነው። አመሰግናለሁ። ተቀመጪ እባክሽ። እሺ ሲናን፣ አመሰግናለሁ። ምግብ ሰሪው ቆንጆ የሆነ ምግብ እንዲያዘጋጅልሽ ነግሬዋለሁ። እውነት ትሁት ሰው ነ። ይሄ ትልቅ ነገር ነው። አመሰግናለሁ፣ ግን እባክህ አትልፋ። ምግብ መስራት የምትወጂ አይመስለኝም ወይዘሮ ናርሚ። ያን ያህል ያስታውቃል። የምትፈልጊውን ነገር ካወቅሽ ለመስራት ቀላል። እናቴ በጣም ብዙ ስራ ስለሆነ መሰራው ኩሽና ውስጥ ምግብ ለመስራት ብዙ ጊዜ የላትም። እሺ ወንድሜ፣ አሁን ሳታመልጠን በፊት ቀጥታ ወደ ጉዳዩ እንግባ። ወይዘሮ ናርሚን የጨርቃጨርቅ ድርጅት አላት እና በዛ ላይ ያለህን የስራ ልምድ እንድታካፍላት ነው እዚህ የመጣው። ካላስቸገርን ትንሽ ንገረን። ደስ ይለኛል። ይቻላል። ምን መሰለህ አቶ ታሪክ፣ ከድርጅት ስራ ለረዥም ጊዜ ርቄ ነበር እና አሁን ደግሞ ዘይነብ ድርጅቱን ልትረከበኝ ነው። ግን በአንዳንድ ነገር አግዛታለሁ። ለእኔ አዲስ የስራ ዘርፍ ነው። ጥብቅናና የጨርቃጨርቅ ስራ እጅግ በጣም የተለያዩ ስራ ዘርፎች ናቸው። ስለዚህ ይገባኛል። የድርጅቱን ስም ልትነግሪኝ ትችያለሽ? ሎቱስ ግሩፕ። የአክሲዮን ገበያ ድርሻ ያለው ግን ትልቅ የንግድ አቅም ያለው ድርጅት ነው። ሲጀመር በትዳርሽ ምክንያት ድርጅትሽ ስላልተጠቃ ደስ ብሎኛል። ግን አሁን ገበያችሁ ዝቅ ያለ ነው አይደል? አዎ አዎ። በስራው ዘርፍ ላይ ልምድና እውቀቱ ስላለ ነው ስለ ጉዳዩ የሰማሁና፣ ያው ስለ ሁሉም ነገር እህትህ ነግራኛለች እና ትንሽ እርዳታ ያስፈልገኛል። አዎ በከፊሉ ነግራኛለች። በእንደዚህ አይነት ምክንያት ነው የማማከር ስራ መስራት የጀመርኩት፣ ግን በዛውም ልክ ቶሎ አቁማለሁ። እዚህ ጋር ከምንም በላይ የሚያስፈራኝ ነገር በዘርፉ ላይ ምንም አይነት ልምድ ስለሌለኝ እንዴት እንደማደርግ አላውቅም። አይ አትፍሬ፣ እኔ ልጅ ስለምትወልሽ ምንም የሚያስፈራ ነገር የለም ዘይነ። አለም ሁሌም ለውጥ ላይ ናት እና አንቺም ደግሞ ወጣት ነሽ። አነስ ያለ ቡድን ብታቋቁሙ መክራቸዋል። እንደ ስብጥር አድርጋቸው ስ ወይዘሮ ናርሚን፣ አንቺ ምን እንደምታስብ አላውቅም፣ ግን ረጋ ያለ ብልጥና ስለ ወደፊት የሚያስብ ሰው ቡድን ውስጥ ሁሌም ለውጥ ያመጣል። እሺ እንደውም መጀመሪያ ላይ የምናደርገውን ነገር ትንሽ ፈጠን ብናደርገው ይበልጥ ምቾት ይሰማኛል። የሆነ ነገር ብናደርግ ጥሩ ነው። የመጀመሪያ እርምጃ ላይ ምንም የለም። ማለም ጥሩ ነው። የምርት መጠናችሁን በመጨመር ብትጀምሩ ጥሩ መሰለ። በእርግጥ እናቴ ለአመታት ስትፈልግ የነበረው እሱን ነው። አዎ ነበር። ማለቴ በዚህ ነገር ላይ የቀድሞ ባለቤቴን ላሳምነው ግን አልቻልኩ። ያሳዝናል። ስለዚህ ባለቤትሽ እንዳንቺ ያለችዋን ህልመኛ ባለራዕይ ሰራተኛ ሴትን ለመርዳት የሚችል ሰው አልነበረም ማለት ነው? ራእይ ያልነበረው መሰለኝ። ራእይ ያልነበረውና ተስፋ የጠፋበት ሰው ነበር መሰል። አዎ በትክክል። አሁን አቶ ታሪክ የኔ አማካሪ እንድትሆን እፈልጋለሁ። እመኝን ዘይነብ፣ በጣም ነው ደስ የሚለኝ፣ ግን አሁን ለሱ ጊዜ የለኝ። መቼም ነስሪን ስለ ነገሩ እንደነገረቻችሁ ተስፋ አድርጋለሁ። አዎ ነግራናለች። እንደውም እናቴ ሁላ በሱ ላይ ልትል ለምትፈልገው ነገር አለ አይደል እናቴ? ለዘይነብ በዚህ ዘርፍ ላይ ልሰጣት የምችለው እውቀት የተወሰነ ነው አቶ ታሪክ። እናንተ ደግሞ ስለዚህ ዘርፍና ስለ ዓለም ብዙ እውቀት አለ። በትክክል። ስለዚህ በቀን ለተወሰነ ሰዓትም ቢሆን ለዘይነብ ብትሰጣት ደስ ይለኛል። እባክህ ይህን ጥያቄ እምቢ እንዳትለኝ፣ ሁለታችንም ያንተ እርዳታ ያስፈልገናል። እናትና ልጅ እምቢ እንዳልላቸው አስጨነቁ። ወደ አርስታችን እንመለሳለን፣ ግን ጣፋጫችንን እየበላን እንነጋገር። እሺ እሺ። እና እናንተንም በስሱ ላውቃችሁ እፈልጋለሁ። እስቲ ስለ እናንተ ህይወትን በጥቂት ንገሩ።
መልካም ምሽት እናመሰግናለን። አቶ ታሪክ ለሁሉም ነገር በጣም አመሰግናለሁ። ቆንጆ ምሽት ነበር። ወቃችሁ ደስ ብሎኛል። አመሰግናለሁ። ብለና የተማረው ሲት ነው ከደብ ነዚህ። አመሰግናለሁ። ደስ ብሎኛል። እኔም ደስ ብሎኛል። ወይዘሮ ናርሚ ሁሉም ነገር ድንቅ ነበር። በጣም ነው ማመሰግነው። ድንቁ አሳንቺ ነበርሽ። ሌላ ቀን እንገናኛለን። በቃ አመሰግናለሁ። በድጋሚ አመሰግናለሁ። ደናም ሹ እንገናኛለን። መልካም ምሽት። ወይዘሮ ናርሚን መታጠቢያ ቤቱን አንቺ እንደምትወጂው አርገው ነው የሰሩት። ያምራል። ተወጂዋለሽ። በጣም ወድጄዋለሁ። አይሽ ቆይ እስኪ አንዴ ወደፊት መልሽው ሊያው። እሺ ልጅ። ቆንጆ ነው። እንደዚህ አልጠበቅኩትም ነበር። ጥሩ ነው በጣም። አዎ ቆንጆ ነው ልጅ። አውነትሽ ነው። ቆንጆ ነው። በጣም ነው ወደድኩት። ቀብድ ሰተሽዋል። አንቺ መጀመሪያ እዩና ከዛ በኋላ እንሰጣዋለን ብለን አስበን ነው። ይሄኛው ነው። ዘይነብ ቤት ናት። ቆይ ዘይነብ ባሪሽን ላግኘው ብላ ከዛ ታክሲ ይዛ ሄደች። እኔን እዚህ ያደረሰኝ እሱ ጋር ሄዳለች። አአ በቃ ልደውልላት፣ መምጣት አለባት። አይሹ ደውይላት። ያኛው ከጀርባ ነው። በጣም ነው የሚያምር። እዩ መናፈሻው ይሄ ነው። በጣም ያምራል። በጣም ጥሩ ነው። አምላኪ ሆይ እንዴት ደስ ይላል። ምን እያደረግሽ ነው ዘይነብ? እሺ በቃ እኛ ቤት ነን። እኔም ቤት ነኝ። ዝም ብለን ተቀምጠናል። አንቺም ነይ ልልሽ ነበረ። ሳባሽም እዚህ ነው። ምን? አይ ባሪሽ እዚህ የለም። ምን ነው? ለምንድን ነው እኔ የምደውልለት? አንቺ ደውይለት። ደውዬ እኔ የምልለው ነው። ሳባሽ የት ነው ያለው? እቤት ሄዷል። ምን ነው? እቤት ሄዷል። እሺ እሺ በቃ ቻው ቻው። ምን ተፈጠረ? ምንም አላውቅም። ከጧት ጀምሮ አላገኘኋትም። ለማንኛውም እስኪ እናያለን ስትመጣ። እኔም ደስ ብሎኛል። ይሄን መከራየት የምንችል ይመስለኛል። በጣም ወድጄዋለሁ። ቀለም ብቻ ነው የሚያስፈልገው። የቀለሙ ስራ ለኔ ተውት። ሁለት ልጆችን ልክና እነሱ እስከ ማታ ድረስ ይጨርሱታል። በጣም ጥሩ። ፎቶውን እኔ ማየት ፈልጋለሁ። እስኪ አሳይኝ። አምጪ ሊዮ። ቆንጆ ነው። እስኪ አንዴ ላሳየው ለሳባሽ። ስለዚህ ላኪውን ስልክ ላይና ሁሉንም በደንብ ማየት አለበት። በቃ ያልቃል። ያን ያህል ከባድ አይደለም። እሺ ሊዮ። በጣም ቆንጆ ነው። ከዘይነብ ጋር ምን አደረጋችሁ? ከዘይነብ ጋር ቆንጆ ቀን ያሳለፍነው። እድሜ ለነስሪ። ነስሪን ደግሞ ማናት? ወይዘሪት ነስሪን ማለት ዘይነብ መንገድ ላይ የሆነ ቀን ልትጋጭ አልነበር? አስታወሳችሁ? የዛኔ የረዳቻት ወጣቷ ልጅ ናት። ዛሬ ዘይነብን አሳመነቻት። ድርጅቱን ተረከቢና አስተዳድሪው፣ እኔ ወንድሜን እንዲረዳሽ አስተዋውቅሻለሁ ብላ አሳመነቻት። አረ ወንድሟንም ተዋውቀነዋል። ደስ የሚልና የሚተባበር ነው። የበሰለ ሰው ይመስላል። ዘይነብ እና ለዘይነብ ስራውን እንድትረከብ ነገርቻት? አዎ ዘይነብ ስራውን እንድትረከብ አደረገች። ቆይ ግን ወንድምየው ስራው ምንድን ነው? ያን ያህል ወጣት ሰው አይደለም። እድሜው ተለቅ ያለ ነው። በጨርቃ ጨርቅ ላይ ብዙ ልምድ አለው። እንዴ? ስለ ገበያውና በስራው ዘርፍ ስላሉ ነገሮች እውቀትም አለው። የእኛንም ድርጅት ሁሉ ያውቀዋል። አሁን ቆይ አንድ ያልገባኝ ነገር አለ። ዘይነብ ድርጅቱን ለማስተዳደር ተስማምታለች ማለት ነው? ውዴ እሱም አድሮም ዘይነብ ባለቤት ናት። አሁን እሱን ነው የምታስተዳድረው? አዎ። ይህንን ታውቂ ነበር? ዛሬ ዘይነብ የምታስበው ሁሉም ነገር አስረዳችኝ። ድርጅቱን ትቆጣጠረዋለች፣ ግን እኔም ከእሷ ጋር እንድሰራ ትፈልጋለች። ይሆኑ ውይ እንዴት ደስ ይላል! ሁለት ጥሩ ዜናዎች ሰማን። አምላኪ ሆይ ቀናችን እንዳይበላሽ እንደዚሁ በደስታ ይቀጥል። ውይ ተይ ወይዘሮ ሱልጣን እንደዚህ አትበይ። ምንም አንሆንም። አሁን እንደዚህ አይነት ነገር አያስፈልግም። ወይዘሪት ነስሪን እኔን እና ዘይነብን እያገዘችን አቶ ታሪክ እንደሚያማክረን ተስማምቷል። ማናት ነስሪን?